ዛሬ የማካፍላችሁ የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 4 ላይ የሚገኝ ነው። እና ቶሎ ብዬ አነብና ከዛም በኋላ እግዚአብሔርን ሐሳብ አካፍላለሁ። ጥቂት ደግሞ ጸልያለሁ። ከ14 ጀምሮ ያለውን በጌታ በኢየሱስም አነባለሁ። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያው ባለች አገር ሁሉ ዝናው ወጣ። እርሱም በምኩራባቸው ያስተምር፣ ሁሉም ያመሰግኑት ነበር። ወዳደገባትም ወደ ናዝሬት መጣ። እንደ ልማዱም በሰገነት በሰንበት ቀን ወደ ምኩራብ ገባ። ሊያነብም ተነሳ። የነቢዩን ኢሳይያስን መጽሐፍ ስጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዮች ሰጠና ተቀመጠ። በምኩራብም የነበሩ ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ሁሉም ይመለከቱት ነበር። ከአፉም የሚወጣው ከጸጋ ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበር። እርሱም ያለ ጥርጥር ይህ ምሳሌ ባለመድኃኒት ሆይ ራስን ፈውስ፣ በቅፍርናውም እንዳደረከው የሰማውን ሁሉ በዚህ በገዛ አገርህ ደግሞ አድርግ ትሉኛላችሁ አላቸው። እንዲህም አለ፣ እውነት እላችኋለሁ ነቢይ በገዛ አገሩ ከቶ አይወደድም። ነገር ግን እውነት እላችኋለሁ በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ተዘግቶ ሳለ በምድር ሁሉ ብርቱ ረሃብ በነበረ ጊዜ በእስራኤል ብዙ መበለቶች ነበሩ። ኤልያስም በሲዶና አገር ወዳለች ወደ ሰራብታ ወደ አንዲት መበለት እንጂ ከእነርሱ ወደ አንዲቱም አልተመለከተም። በነቢዩም በኤልሳዕ ዘመን በእስራኤል ብዙ ለምጻሞች ነበሩ። ከሶርያ ከንማን በቀር ከእርሱ አንድስ እንኳን አልነጻም። በምኩራብም የነበሩ ሁሉ ይህንን ሰምተው ቁጣ ሞላባቸው። ተነስተውም ከተማ ወደ ውጭ አወጡት። ይጥሉትም ዘንድ ከተማቸው የተመሰረተባት ወደ ነበረች ወደ ተራራማው አፋፍ ወሰዱት። እርሱ ግን በመካከላቸው አልፎ ሄደ። ዛሬ ርዕሴ እሱ ግን በመካከላቸው አልፎ ሄደ በሚለው ሐሳብ ላይ ነው። ቁጥር 31 ላይ ወደ ገሊላም ከተማ ወደ ቅፍርናውም ወረደ። በሰንበትም ያስተምራቸው ነበር፣ ቃሉም በስልጣን ነበርና በትምህርቱም ተገረሙ። በምኩራብም የርኩሳን ጋኔን መንፈስ ያደረበት ሰው ነበር። በታላቅ ድምፅም ጮሆ ተው፣ የናዝሬቱ ኢየሱስ ሆይ አንተ ከአንተ ጋር ምን አለን? ልታጠፋን መጣንህ? ማን እንደሆንክ አውቃለሁ፣ አንተ የእግዚአብሔር ቅዱስ ነህ አለ። ኢየሱስም ዝም በል ከእርሱ ውጣ ብሎ ገሰጸው። ጋኔኑን በመካከል ጥሎ ሳይጎዳው ከእርሱ ወጣ። ሁሉንም መደነቅ ያዛቸው። እርስ በርሳቸውም ይህ ቃል ምንድን ነው? በስልጣን በኃይል እርኩሳን መናፍስትን ያዛልና ይወጡማል ብሎ ተነጋገሩ። ዝናውን በዙሪያ ባለ አገር ስፍራ ሁሉ ስለ እርሱ ወጣ። ዛሬ ማካፍላችሁ አልፎ የመሄድ ጉልበት በሚል ትንሽ ደቂቃ ጊዜ ውስጥና አስተምራችኋለሁ። ከዛም በኋላ ደግሞ እንጸልያለን። አልፎ የመሄድ ጉልበት ነው ዛሬ የምናየው። እንግዲህ ጌታ ኢየሱስ ክርስቶስ በዚህ ቦታ ላይ ስንመለከተው ከመጀመሪያው ጀምሮ ከምዕራፍ 4 ከቁጥር 1 ጀምሮ በምንመለከትበት ጊዜ በብዙ ነገሮች ሲፈተን፣ በተለይም በመጀመሪያው ነገር ላይ ፈተና በመንገዱ ላይ በህይወት መንገዱ ላይ በመጣበት የህይወት መንገድ እግዚአብሔር ልኮት መጥቷልና ተልኮ አለውና ዓላማ አለው፣ መፈጸም መስራት ያለበት ነገር አለውና። ነገር ግን ያ እንዳይሆን ደግሞ መሰናክል ዲያብሎስ ሲያመጣ በህይወቱ እንመለከታለን። እግዚአብሔር ወዳለው ነገር ላይ እንዳይደርስ ወይም እግዚአብሔር በሱ ውስጥ የተናገረው ነገር እንዳይፈጸም፣ ወደ መጨረሻው እንዳይደርስ ብዙ መሰናክሎችን ጠላት ዲያብሎስ ሲያቀርብ እንመለከታለን። በተለይም ሶስት ነገሮች ዛሬም እኛን እንደዚሁም ደግሞ በክርስቶስ ኢየሱስም ህይወት የምንመለከተው ነገር አለ። ምንድን ነው? የመጀመሪያው ነገር ሰው እግዚአብሔር ወዳለው ስፍራ እንዳይደርስ ጠላት የሚያስቀምጠው ፈተና ነው። ፈተና አለ፣ አሁን እመጣበታለሁ። ፈተና አለ። በፈተና
የጠላት መሰናከል ወይም ነገሮቻችንን ሊያቆም ይፈልጋል። ዳቢሎስ ይፈትናል። ኢየሱስን ከፈተነ እኔና እናንተን እንዴት ሰይጣን አይፈትነንም? በጣም አበጥሮ ሊፈትነን ይችላል መጽሐፉ ስለሚል ነው። ሌላው በጣም ሌላው መናገር የምፈልግበት ነገር ምንድነው? ጌታንም ኢየሱስ ክርስቶስ እንደዚሁም ደግሞ ዛሬም እኛ የምንፈተንበት ነገር እግዚአብሔር ወዳለው ስፍራ እንዳንደርስ የሚያደርገን ነገር ምንድነው ስንል ሌላው ክስ ነው፣ ከሳሽ ነው አይደል? በጣም ብዙ ክሶች አሉ። ክስ ብቻ አይደለም። በጣም የሚገርመው ነገር ከክስ ሌላ እናንተ ጠላት እግዚአብሔር ወዳለው ስፍራ እንዳይደርስ ስደት ነው የሚያስነሳው። ስደት ያስነሳባችኋል። ፈተና አለ፣ ስደት አለ፣ ደግሞም ክስ አለ። ብዙ ነገር ይሄ ሁሉ ነገር ምንድነው በህይወታችን ላይ እግዚአብሔር ያለው ነገር እንዳይፈጸሙ የሚያደርጉ ነገሮች ናቸው። በህይወታችን ላይ እግዚአብሔር የተናገረው ነገር እንዳይል ወደፊት እንዳንዘረጋ ወደፊት እንዳንሄድ የሚያቆሙ ነገሮች ናቸው። የመጀመሪያውን ነገር ልናገር በዚህም ክፍል ላይ ቅድም ያየ ነው ምራፍ 4 ላይ ማቴዎስ ምራፍ 4 ላይ ስንመለከት ፈታኙ ቀርቦ ይላል። ዳቢሎስ ፈታኝ ነው። ዳቢሎስ ፈታኝ ነው። ሰይጣን ፈታኝ ነው። ዳቢሎስ ይላል ፈታኙም ቀርቦ ይላል። ኢየሱስ ክርስቶስን የፈተነው እኮ ፈተና ፈትኖታል። ኢየሱስን ፈተነው። የፈተነው ምንድነው? ምራፍ 4 ላይ በማቴዎስም ላይ እንደስትመለከቱ ፈታኙ ቀርቦ ምን አለው? ኢየሱስ ክርስቶስ 40 ቀን ከጾመና ከጸለየ በኋላ ካን ኢማጅን ኢየሱስ ክርስቶስ ይጾምና ይጸልይ ነበር። ኢየሱስ ክርስቶስ ይጾም እንግዲህ ክርስቶስ ኢየሱስ ከጾምና ከጸለየ ጾምና ጸሎት በህይወታችን ላይ ምን ያህል አስፈልጊ ነገር ነው? ለአንድ ክርስቲያን እግዚአብሔር ያለው በህይወቱ እንዲፈጸም ምን ማድረግ አለ? መጾምና መጸለይ አስፈልጊ ነገር ነው። ኢየሱስ ክርስቶስ ከጾመ ከጸለየ በኋላ ይላል 40 ቀን እና 40 ከጸለየ በኋላ ዳቢሎስ መጣና አንተ አለው የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርጋል። ሰው በእግዚአብሔር ቃል ብቻ ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። እጥፍ ብሎ እንደገና በሌላ መንገድ ደግሞ መጥቶ እንደዚህ ይለዋል። ወስዶት ወደ ተራራው ከፍ ባለው ተራራ ላይ ወሰደውና እንደዚህ ይለዋል። ታያለህ እነዚህ መንግስታት በሙሉ በምድር ላይ ያሉ መንግስታት በሙሉ ስልጣናቸው ክብራቸውም የኔ ነው። አንተ ወድቀ በሰግድልኝ ሰጣለሁ። ስገድ ነው። ውደቅና ሀብት ሰጣለሁ። ስም ሰጥ ስልጣን ፑ የሰውን ሁሉ የሚያፋጀው ስልጣን አይደል እንዴ? ከባድ ነው። በሰው የሚፈተንበት ስልጣን ነው። የሁሉ መገዳደል የሁሉ ትልልቅ ነገሮች የሚሆኑት ይሄው አገር ከአገር ዓለምን ሁሉ የሚያተረማምስ ስልጣን ነው። በምድር ላይ ያለ ስልጣን ነው። ስልጣን ከባድ ነው። አይምሰላችሁ። ብዙ ሽኩቻ አለው ስልጣን። ከባድ ነው። ሰው የሚፈተንበት ነገር ነው። ክብር በጣም ሰው የሚፈተንበት ጉዳይ ነው። ወድቀ ስገድልኝ አከብርሃለሁ አለው። ለእግዚአብሔር አምላክ ብቻ ስገድ ተብሎ ተጽፏል። እዚህ ስትሉት በዚህ ጋር እንደገና ይመጣል። እዚህ ጋር ስትሉት እንደገና ፈተናው ደግሞ ወደ በቅጽበት ከፍ ባለው ቤተ መቅደስ ላይ ወሰደና አዎ ተጽፏል እያለ ሲመልስበት እሱ እንደዚህ አለው። አሁን አልቻልኩትም በቃል ስለሆነ አለ አልቻልኩትም። እንዲህ ብሎ ተጽፏል በመጽሐፍ አለው። በመጽሐፍ ቅዱስ እንዲህ ተብሎ ተጽፏል፣ ራስን እንኳን ከዚህ መቅደስ ላይ ብትወረውር እግሮች እንዳይሰናክሉ መላእክት ያነሷል እኮ ተብሎ በቃሉ ተጽፎልሃል አለ። በቃሉ ላይ ተጽፎልሃል አለ። እግዚአብሔር አምላክን አትፈታተን ተብሎ ተጽፏል አለ። ክብር ለእግዚአብሔር ይሁን። ይህ ሲሆን ግን በጣም የሚገርመኝ ኢየሱስ ክርስቶስ በመንፈስ ነበር ይላል። እስቲ እጆቻችሁን ከፍ አድርጉ። እስቲ እግዚአብሔር መንፈስ ይሙላባችሁ። ባርካችኋለሁ። ስለዚህ አክቲቭ ነቅታችሁን ጠብቁኝ እሺ። እግዚአብሔር ዛሬ በህይወታችሁ የሚሰራው ነገር አለ። አሜን። እስቲ አሜን ጮና አሜን። እግዚአብሔር ኢየሱስ በመንፈስ ነበር የሚመላለሰው፣ በመንፈስ ነበር ወደ ምድረ በዳ ሄደው ይላል። ኢየሱስ ክርስቶስ የተመረሰረተው በእግዚአብሔር ቃል ላይ ነበር። ፈተናን የምናሸንፈው ሰው በእግዚአብሔር መንፈስ ሲሞላ በእግዚአብሔር ቃል ላይ ስትመሰረቱ ጠላት የሚያመጣውን ነገር ማሸነፍ ትችላላችሁ። ወደፊት የመሄድ ጉልበታችሁ አቅማችሁ የሚሆነው እግዚአብሔር ሰው በመንፈስ ሲሆን ነው። አለመንፈስ ይሄንን ዓለም አታሸንፉትም። የዚህ ዓለም ገዢ ዲያብሎስ አለ፣ አትችለውም። የምትችለው በእግዚአብሔር መንፈስ በእግዚአብሔር ቃል ላይ ስትቆሙ። እጆቻችሁን ከፍ እግዚአብሔር መንፈሱን ይሙላባችሁ። ጠላትን የምታሸንፉበት በቃሉ የምታሸንፉበት ቻላቫዶስ
እግዚአብሔር ታላቅ ነው። እስቲ አንድ ሰው እግዚአብሔር ታላቅ ነው ይበለኝ። ሃሌሉያ! ክብር ለእግዚአብሔር ይሁን። በእኛ የተጀመረው ነገር አይቆምም። እስቲ በእኔ የተጀመረው ወልኝ አይቆምም በሉ። እግዚአብሔር እንደጀመረ ይፈጽመዋል። ልንገርሽ፣ ዲያብሎስ ባንተ ላይ ብዙ ነገር ያደርጋል። ብዙ ተሰነካክለህ እንድትቀር፣ ተሰነካክለሽ እንድትቆሚ፣ ከተጀመረው ነገር ወደ ኋላ እንድትመለስ፣ ወደፊት ግን እንድትሄድ እግዚአብሔር መንፈስ ኢየሱስ ለዘላለም ያድናል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ዲያብሎስን አሸነፈው። በመንፈስ ነበር፣ እግዚአብሔር ቃል ላይ ተመሰረተ ህይወት ነበረው። ወገኖች ሆይ፣ ለክርስቲያን መንፈስ መሞላት፣ እግዚአብሔር ቃል ላይ መቆምና መመስረት ትልቅ ጉልበትን ይሰጣል። እግዚአብሔር ወዳለው ነገር ለመሄድ፣ እግዚአብሔር ወዳለው ነገር፣ እግዚአብሔር በእኛ የጀመረው ነገር እንዲፈጸም ይሄ እግዚአብሔር ቃል ሙላት ያስፈልገናል። ኢየሱስ ክርስቶስ ዲያብሎስን አሸንፎ ወጣ። ከዛም በኋላ ደግሞ ወደ ገሊላ ሄደ ይላል። ወደ ገሊላ ሄዶ ማስተማር ጀመረ። አስደናቂ አስተማሪ ነው ኢየሱስ ክርስቶስ። ቃሉ በጸጋ የተሞላ ነበር። ያስተምራል እግዚአብሔርን ቃል፣ እግዚአብሔርን ሐሳብ፣ መለኮት የሆነውን እግዚአብሔር ነገር ያስተምራል። ሰዎች ሁሉ ነፃ ይወጣሉ። በትምህርቱ በጣም ይደነቁ ነበር። እንደገናም ኢየሱስ ክርስቶስ ገሊላ እንደዚህ አይነት ትምህርት ዝናው ወጣ ይላል። ያን ትምህርት ከሰጠ በኋላ ተመልሶ ወደ አደገበት ከተማ ይላል ወደ ናዝሬት ሄደ። አሁን ያነበብንላችሁ ወደ ናዝሬት ተመልሶ ሄደ። ወደ ናዝሬት በገባ ጊዜ ግን ናዝሬት ደግሞ እንደ ልማዱ ወደ ምኩራብ ገባ። በምኩራብ ውስጥ ደግሞ ሲሄድ አገልጋዮች አስደናቂ ገሊላ ዝናው ወጥቷል። አስደናቂ አስተማሪ ነው። በእንደዚህ አይነት መድረክ ውስጥ ነው፣ በእግዚአብሔር ቤት ውስጥ ነው፣ እግዚአብሔር ባለበት ጉባኤ ውስጥ ነው፣ በእግዚአብሔር ቤተ ክርስቲያን ነው። ልክ ኢየሱስ ክርስቶስ እንደመጣ መጽሐፍ ሰጡት ይላል እንዲያስተምር። ግሩም አስተማሪ ነው። አድንቅ አስተማሪ፣ መጽሐፍ ሰጡት እንዲያስተምር። ኢየሱስ ክርስቶስ ደግሞ ያንን መጽሐፍ ግልጥ ሲያደርገው ምንድን ነው የሚለው? የጌታ መንፈስ በእኔ ላይ ነው። ኢየሱስ ያድናል። የጌታ መንፈስ በእኔ ላይ ነው። እስቲ አንድ ሰው እጆቹን ከፍ አድርጎ ታዘዙ፣ ግዴላችሁም፣ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል። ሃሌሉያ! ኢየሱስ ክርስቶስ እንደዚህ ማለት ጀመረ። ለታሰሩት መፈታትን፣ ለውሮች ማየትን፣ የጌታ ወደደችንም የጌታን ዓመት ደግሞ እሰብክ ዘንድ ልኮኛል። መልአክ ብቻ አይደለም ቀብቶኛል ብሎ መጽሐፉን ሰጥቶ ተቀመጠ። ምንድን ነው የምትሉት? እኔ አሁን እናንተ አገልግል ብሎ ጠራኝ፣ መጋቢው መጣው እዚህ ጋር ይሄን አነበብኩኝ ተመልሼ ቦርድ። ምንድን ነው የምትሉት? ሰውዬ እንዴት ነው? ችግር አለ እንዴ ነው የምትሉት? ተመልሼ ብቀመጥ። ኢየሱስም እንደዚህ ነው፣ ያስተምራል፣ ይበትነዋል እንደሚባለው ኢየሱስ ያስተምረዋል፣ ያስተምራል። ጸጋ የተሞላበት ነው። የማይጠገብ ትምህርት አለው። ጸጋ ከአንደበቱ ይፈስ ነበር። ከዛ እንዲህ ብሎ ሲቀመጥ ግራ ገባቸው። እርስ በርሳቸው ምን ይላሉ? እንዴ ምንድን ነው የምነካው? ማን ነው እንዴ? ለምንድን ነው እያሉ ጥያቄ ፈጠረባቸው። ብድግ ብሎ ተነስቶ ደግሞ እንደዚህ አላቸው፣ ዛሬ የሰማችሁት ቃል በጆሯችሁ ምን አለ? ተፈጸመ አላቸው። ይህም ብሎ ቀጠለ ኢየሱስ ክርስቶስ። ሰዎች ይደነቁ ነበር በንግግሩ በትምህርቱ። ግን በዛ በምኩራብ የነበሩ ሰዎች፣ ጻፎች፣ ፈሪሳውያን፣ አስተማሪዎች ኢየሱስ ክርስቶስን ኮስተር ብለው ነበር የሚያዩት። ምንድን ነው የሚያወራው? ተፈጸመ? ምን ማለቱ ነው ተፈጸመ? እንዴ ማን ነው እሱና ምን ስለሆነ ነው እሱ ክስ ከሳሽ? ቁጭ ብለው ምቃ እርስ በርሳቸው። እሱም ብቻም አይደለም ኢየሱስን ማሳደር ጀመሩ። የዲያብሎስን ፈተና አልፎ ኢየሱስ ክርስቶስ ሲመጣ በቤተ መቅደስ ውስጥ ስደት መጣ። ስደቱ እስከ ሞት ድረስ ኢየሱስን አሳደዱት። እስከ ሞት ወስደው ይዘውት ያንገላፍተው ይዘውት ወዴት ሄዱ ይላል? ወደ ከተማቸው ወደ ተመሰረተበት ትልቅ ተራራ ላይ ምን አሉ? እንግደለው፣ እናጥፋው። ይሄ መወገድ፣ ይሄ ሰውዬ የስተታስ ተፈጸመ ይላል፣ ተፈጸመ ሆነ ይላል። እሱ ማን ስለሆነ ነው? እንግደለው። እስቲ እጆቻችሁን ከፍ አድርጉና በክርስቶስ ኢየሱስ በሉ እስቲ እግዚአብሔርን እየመሰሉ ለሚኖሩ ይሰደዳሉ። ስደት መጣ። ሊገሉት። ከዛም በኋላ ጌታችን ኢየሱስ ክርስቶስ
አልተደናገረም። ያደናግራል ነገሩ ሊገሉቹ ሲፈልጉ ያደናግራል። ነገር ግን ኢየሱስ ክርስቶስ ከአብ ጋር መነጋገር ጀመረ። ስሙ ይባረክ። ሁልጊዜ ከአብ ጋር ነው የሚነጋገረው። አንዳንዴ ግራ የሚያጋባ ነገር ሲመጣ ግራ የተጋባ ሳይሆን ይነጋገር ነበር። እንዴት ነው አለ። ገና ነው። እንዴት ነው እነዚህ ሰዎች ገና ነው? ቆዩ አላቸው። ሊገሉት ነው ተሰባስቧል ቆዩ ብሎ በመካከላቸው አልፎ ሄዳ ይላል። ሃሌሉያ ሃሌሉያ። ክብር ለእግዚአብሔር ይሁን። እጆቻችሁን ከፍ አድርጉና ልባርካችሁ። ሊያጠፋችሁ ያለ ነገር እያለ፣ ሊገላችሁ ያለ በሽታ እያለ፣ ሁኔታው እያለ፣ ነገሮች ከብደው እያሉ እኔ እንዲህ ብዬ እናገራለሁ፣ በእግዚአብሔር ጸጋና መንፈስ ትሄዳላችሁ። እስቲ ሄዳለሁ። ሊገልህ ያለ ሁኔታው አለ፣ እውነት የሆነ ሪያሊቲው እያለ፣ ስንቶቻችሁ በታምራት ታምናላችሁ? መሰወር ይችላል እግዚአብሔር? ዋው! እንዴት አልፈዋለሁ ብለሃል፣ እንዴት ወጣዋለሁ ብለሃል። ዛሬ ግን ልናገር መልእክት አለኝ ለአንተ ወንድሜ። እንዴት ላልከው መልእክት አለኝ፣ እግዚአብሔር ያወጣሃል። እግዚአብሔር ይችላል፣ እግዚአብሔር ይችላል። በቃ አልችለውም፣ ግራ በቃ እውነታው ይሄ ነው፣ እውነት ነው፣ በቃ አለቀ። ልትሞት አንድ ቀን ቀርቷል ተብሎ እውነት ማስረጃ ይዘ እውነት እያለ የኔ ጌታ እስቲ አንድ ሰው እጁን ከፍ ያርገና አልሞትም ይበለኝ። በደንብ እስቲ አውሩ። አልሞትም በሉ እስቲ። በህይወት እኖራለሁ፣ የእግዚአብሔርን ስራ እሰራለሁ። አትሞትም። የሚገል ገዳይ እያለ፣ የሚያጠፋ እያለ፣ የጀመረውን ሳይጨርስ እግዚአብሔር፣ በአንተ የተናገረው እግዚአብሔር፣ ገና በእናት ማፀን ፕሮግራም ያደረገ እግዚአብሔር፣ ምንም አይነት ሞት ቢመጣ፣ ምንም አይነት አደጋ በህይወት ላይ ብኖር፣ እኔ እንዲህ ብዬ እናገራለሁ፣ ትሄዳለህ። አትሞትም። ኧረ ኢየሱስ ያድናል። ክብር ለእግዚአብሔር ይሆን። ስንቶቻችሁ እግዚአብሔርን ታምናላችሁ? ሁኔታ የሚለው ሌላ፣ ሁኔታ የሚናገረው ሌላ፣ ግን እግዚአብሔር እንዲህ ይናገራል። ሁኔታን አይቶ የማይናገር እግዚአብሔር፣ ከሁኔታ በላይ የሆነ እግዚአብሔር፣ አልፈ ትሄዳለህ። አሜን። ዋው! የኔ ጌታ ታምረኛ አምላክ ነው። የምታመልከው አምላክ ግዑዝ አይደለም፣ ሰምቶ የሚመልስ አምላክ ነው። ኢየሱስ ለዘላለም ጌታ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር ያለ ማንም ኦ ኢየሱስ ለዘላለም ያድናል። ሁኔታው እያለ ኢየሱስ ክርስቶስ በመካከላቸው አልፎ ሄደ ይላል። ታምራት ነው፣ ታምራት ነው። በእግዚአብሔር መንፈስ ሁን እንጂ፣ እግዚአብሔር ቃል ላይ ቁም ተመስረት እንጂ፣ እኔ እንዲህ ብዬ እናገራለሁ፣ ብዙ የሚያቆሙህ፣ ብዙ ሊመልስህ ያለ፣ ብዙ ሊያስቀምጥህ ያለ፣ ብዙ የጠላት ነገር፣ የሰው ነገር፣ ብዙ ነገሮች አሉ። ብዙዎችን ነገር አልፈ የምትሄድበት ይኸው። ዛሬ አንድ ነገር ነው ምናችሁ፣ ምጸልይላችሁ፣ እግዚአብሔር መንፈስ ከእናንተ ጋር ሆኖ እግዚአብሔር ቃል ላይ ተመስርታችሁ፣ በሁኔታ ግራ የገባችሁ፣ የቆማችሁ፣ የተጨነቃችሁ፣ በሕይወታችሁ በብዙ ጥያቄ፣ በሕይወት እንቆቅልሽ የተሞላ የጌዲዮን አምላክ እግዚአብሔር ለጌዲዮን ጌዲዮን በዋሻ በነበረ ጊዜ መልአክ ልዶ ያዳነ ጌታ እግዚአብሔር ባለበት ቦታ ገብቶ ያወጣል። አላውቅም። እግዚአብሔር ይችላል። እግዚአብሔር በአንተ ላይ ፕሮግራም አለው። ያለቀሳችሁ ያላችሁ ተስፋ አለ። ግራ የገባችሁ ሰዎች ተስፋ አለ። የጀመረውን እግዚአብሔር ይጨርሳል። ጀመረውን እግዚአብሔር ያደርጋል። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም። ሃሌሉያ። ስደቱ በርትቶባችሁ ሊሆን ይችላል። የሰይጣን ፈተና በርትቶባችሁ ሊሆን ይችላል። በተለያየ አይነት ሁኔታ ውስጥ፣ በተለያየ ክስ ውስጥ ልትኖሩ ትችላላችሁ። አላውቅም። በብዙ አይነት ክስ ቅድም ወንድሜ ራእይ መጽሐፍ ላይ ሲያነብ ነበር። ቀንና ሌሊት ይላል አይደል? ቀንና ሌሊት ሲከሳቸው የነበረ የወንድሞች ከሳሽ ይላል። አሌሉያ። ክስ ጠዋት ማታ ክስ። ራእይ ምዕራፍ 12 ላይ ጠዋት ማታ አይደል? ጠዋት ማታ በብዙ ነገር እየተከሰሳችሁ ያላችሁ
ስትተኛክስ ስትነሳክስ ስትሰራክስ አእምሯችሁን ያዘ። እግዚአብሔር እዚህ እንዳለ የሚያምን ሰው አለ? እግዚአብሔር እዚህ እንዳለ የሚያምን ሰው አለ? በጣም እርግጠኛ የሆነ ሰው እጁን ያወዛውዝል። እርግጠኛ ነህ? ሃሌሉያ። ዛሬ እንዲብዬ በቃል እናገራለሁ፣ የሚሰራ እግዚአብሔር የሚያደርግ እግዚአብሔር እንዲብዬ እናገራለሁ። የወንድሞት ከሳሽ ሲከስ የነበረውን እግዚአብሔር ከህይወት ላይ መጥቶታል። አሜን ላለ አሜን ይሁንለት። ታሪያ ማን ይምታልህ? ኪኒን ነው የሚመታልህ? ማን ይምታ? እዚህ ቦታ ፈውስ አለ፣ እዚህ ቦታ መድኃኒት አለ፣ እዚህ ቦታ ኃይል አለ፣ እዚህ ቦታ በረከት አለ፣ እዚህ ቦታ ሰላም አለ። ሰላም አለቃ የናዝሬቱ ኢየሱስ በሚጠራበት ቦታ፣ ጌታ በሚነገርበት ቦታ አምላክሽ እግዚአብሔር ታምራት ያደርጋል። ክብር ለእግዚአብሔር ይሆን። ዝም ብለን ተሳልመን ለመሄድ አልመጣንም፣ ጊዜ ለማጥፋትም አልመጣንም። የሚሰራ እግዚአብሔር እዚህ አለ። ህይወት የሚሰጥ እግዚአብሔር አላውቅም በምን አይነቱ ነገር። ሳምሶን በኤልሻውል ሸለቆ እያለ እግዚአብሔር መንፈስ ላከለት ይላል። እግዚአብሔር አላውቅም ቤተኛው ሸለቆ ውስጥ እንዳለ እግዚአብሔር መንፈስ ይልክላል። ዝም ብለን አይደለም ለምናመልከው፣ የሚሰራ አምላክ ነው እግዚአብሔር። መንፈሱን ልኮ ያነቃቃው ነበር ይላል። አላውቅም በምን አይነት ሸለቆ ውስጥ እንዳላችሁ፣ ዛሬ በዚህ ጉባኤ ውስጥ ያላችሁ ሸለቆ ላይፍ ሸለቆ የሆነባችሁ፣ እንባ ውስጥ ያላችሁ፣ ችግር የሆነባችሁ፣ የምስራች እግዚአብሔር ለሳምሶን መንፈሱን ልኮ በኤልሻውል ሸለቆ ሲያነቃቃው ማንም በሌለበት ምድረ በዳ። እኔ እንዲህ ብዬ ልጠይቃችሁ፣ ስንት ጊዜ ሰው ሊደርስበት በማይችል ሁኔታ እግዚአብሔር ደርሶለት የሚያክሰዋል? እስቲ በደንብ አጨብጭቡ። አንዳንዱ ሰው ኮሪ ማጨብጨብ ይኮራል። በእግዚአብሔር አይኮራ ላይኮራ አናልሶ አረብ ሆነልን ከልብ ሆነ አምልኮ አይደል እንዴ? እንኳን ለሰው እንኳን ለእግዚአብሔር እንኳን ለሰው እንኳን አይመችም አይደል? እግዚአብሔር ትልቅ ነው። እሱ ፊት ነው ያላችሁት፣ ማንም ሰው ፊት አይደለም። ኢየሱስ ለዘላለም ያድናል። ትልቁ እግዚአብሔር ፊት ታዲያ ብንንከባለልለት የምን ፕሮቶኮል ነው? የምን ፕሮቶኮል ነው? እግዚአብሔር እኮ አለ። ዝም ብለን መጣን እንደዚህ እኮ ፊልም ምናምን አይደለም። አለ አለ አለ። ዛሬ ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። ወገኖች ሆይ እንጸልያለን። ነገር ግን ወደፊት ለመሄድ አቅም የሚሆኑን አንድ ሶስት ነገር ልንገራችሁ፣ በጣም ይጠቅማችሁ። ሶስት ነገር ወደፊት ለመሄድ ጨክነን ጀግነን እግዚአብሔር መንፈስ ተሞልተን ቃሉ ላይ መሰረት አድርገን ያለውን ህይወት ስንሄድ በተለያየ ፈተናም በሰይጣንም ቢመጣ ሰዎችም ክስም ስደትም እንኳን ቢመጣ እነዚህ ሁሉ ከህይወት መንገድ ሊመልሱንና ሊያቆሙን እግዚአብሔር ከጀመረው ነገር እንኳን በህይወታችን ሊያቆሙ ካሉ ነገሮች ወደፊት እንድንሄድ አቅም ገፍትረን ጥለን እንድንሄድ የሚረዱን አንዳንድ ነገሮች እናንሳ። ሶስት ነገሮች እናገር። የመጀመሪያው ነገር ልብ በሚጣልበት ነገር ልብ አትጣሉ። በማይጣልበት ልባችሁ ሰው ላይ ከጣላችሁ ሰው ሰው ነው። ልጅም ይሁን ባልም ይሁን ሚስትም ይሁን አባትም ይሁን ምንም ይሁን ሰው ሰው ነው። ልብ የሚጣልበት ልጅ ሆይ ልብህን ስጠኝ፣ የህይወት መውጫ ከሱ ነውና ስጠኝ። እግዚአብሔር ልባችሁን ይፈልጋል። ዛሬ ልባችሁ የጣላችሁበት ነገር መክብብ ላይ እናውጣና ምዕራፍ 7 መክብብ ምዕራፍ 7 ላይ ቁጥር 21 ላይ እንደዚህ ይላል፣ ባሪያ ሲረግምህ እንዳትሰማ በሚጫወቱበትም ቃል ሁሉ ልብህን አትጣል። ስለአንተ በሚነገረው ነገር ላይ አትስማ። የምትሰሙትን ምረጡ። ብዙ ነገር ልብ የሚያወርድ ነገር አለ። ብዙ ነገር ልብ ያወርዳል። በራሳችሁም ላይ አትቁሙ። በምታዩበት ነገር ላይ ልባችሁን አትጣሉ።
ልብ የሚጣልበት እግዚአብሔር ብቻ ነው። ልብ የሚሰጣው እግዚአብሔር ብቻ። ይሄ አቅም ይሆናችኋል። አለበለዚያ ትሰበራላችሁ። አለበለዚያ አንድ ቀን ላይፍ እንዲህ ከሆነ በቃ ብላችሁ ወደ ኋላ ትመለሳላችሁ። አንድ ቀን ቁጭ ተስፋ ቆርጣችሁ የናንተ ነገር መጨረሻ ይሆንባችኋል። ምሳሌ ምዕራፍ 3 ላይ እንደዚህ ብሎ ይናገራል። ምዕራፍ 3 ላይ እናውጣና እናንብ። ምሳሌ ምዕራፍ 3 ላይ ቁጥር 5 በፍጹም ልብህ በእግዚአብሔር ታመን። እግዚአብሔር ልብን ይፈልጋል። ለምን? ሰይጣን የሚያገኝህ አከርካሪት ላትነሳ የሚሰብርህ ልብን ነው። ልብን እኛ እግዚአብሔር ከኛ ስጠኝ ይላል። ይሄ እኛ ፓርት ነው። ልብን መለወጥ ደግሞ እሱ ነው። ልብን የሚቀየረው እግዚአብሔር እኮ ነው። ይግን ከኛ ስጠኝ ልብን ይላል። በፍጹም ልብ በራስህ ላይ አትደገፍ፣ በእግዚአብሔር ላይ ታመን። በራስህ ማስተዋል አትደገፍ፣ በመንገድ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። በራስህ አስተያየት ጠቢብ አትሁን፣ እግዚአብሔርን ፍራ ከክፉም ራቅ። በፍጹም ልብህ በእግዚአብሔር ታመን። ግዴለህም፣ ተወው ያንተን ነገር። ሰው ሰው ነው፣ አንተም ሰው ነህ። ተሰባሪ ሸክላ ነህ። እግዚአብሔር ላይ ታመን። ልብን በእግዚአብሔር ላይ አድርግ። አቅም ይሆናችኋል። ምንም ነገር እንኳን ሳይሆን በእግዚአብሔር ላይ ስትሆኑ እግዚአብሔር ያሻግራችኋል፣ እግዚአብሔር ያሳልፋችኋል። ክብር ለእግዚአብሔር ይሁን። ኢየሱስ ለዘላለም ያድናል። በእግዚአብሔር ላይ ታመኑ። ልባችሁን ለማንም አትስጡ። እሱ ነገር ዛሬ እችት ልጆቻችሁ ልባችሁ ላይ አላርግና ልጸልላችሁ። እግዚአብሔር ሆይ እጸልያለሁ በዚህን ሰዓት ልባቸው የተሰበረ በልባቸው ውስጥ ሐዘን ያለ በጌታ በኢየሱስም ይፈወሱ። እግዚአብሔር አምላክ ሆይ የልብን ስብራት የምትጠግን አንተ ነህ። እግዚአብሔር አባት ሆይ ልባቸው የተሰበረ በሰው በተለያየ ሁኔታ በዚህን ሰዓት በመለኮት ኃይል ልባቸው ይጠገን። ኢየሱስ ለዘላለም ያድናል። ክብር ለእግዚአብሔር ይሁን። ሁለተኛ በፊልጵስዩስ ምዕራፍ 3 ላይ ጳውሎስ ግሩም የሆነ ምክር ይመክረናል። የሚመክረን ምንድነው? መርሳት ባለብን ነገር መተው ያለብንን ነገር እንድንተው ይመክረናል። ፊልጵስዩስ ምዕራፍ 3 ላይ እናውጣና ቁጥር 13 ላይ እናንብብ። መተው ያለብን ነገር ምናልባት መተው ያለብን ትላንትና ስኬቶቻችን ሊሆኑ ይችላሉ። ትላንትና የኛ ውድቀት ሊሆን ይችላል። ዛሬ ላይ ካልጠቀመ ትላንትና ቶ እዛው ላይ ብቻ ያኔ ብለ አትቁም፣ ተወው ነው። አንዳንዱ የትላንትና ውድቀታችን ዛሬ ላይ ላለው እንቅፋት ሊሆን ይችላል። ጳውሎስ ሲናገር ፊልጵስዩስ ምዕራፍ 3 ቁጥር 13 ላይ እኔ ገና እንዳልያዙ እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ የኋላ ያለውን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ። አንድ ነገር አደርጋለሁ፣ የኋላ ያለውን እረሳለሁ። የማይጠቅማችሁን ስኬት አንዳንዱ በቃ በድሮ ነገር ብቻ ነው የሚያወራው። ሚሞሪ በቃ ዝም ብለው ያንን ነገር ብቻ ዛሬን አይደለም የሚኖረው። የትላንትናውን ነገር ሲወጣ የትላንትናው ነገር ሲገባ የትላንትናው ነገር ስለ እግዚአብሔር አዲስ ነው። ለዛሬ እኮ እግዚአብሔር አዲስ ነገር አለው ላንተ። እግዚአብሔር የተሻለ ነገር እኮ አለው። ያኔ በቃ የሆነውን ነገር ያንን ኦ የዘላለም አምላክ እግዚአብሔር ወይ ጸልያለሁ። በትላንትና ነገር ህይወታቸውን ስኬታቸውን ያዘ አጋንንት ከህይወታቸው ላይ በኢየሱስም የተመታ ይሆን። የማይጠቅም ትላንትናዎችን ተዋቸው። እግዚአብሔር አዲስ ነገር አለው። እግዚአብሔር ላንቺ አዲስ ነገር አለው። እግዚአብሔር ላንተ አዲስ ነገር አለው። አዲስ የሆነ ነገር አለው። የተሻለ ነገር አለው። እግዚአብሔር ክብር ለእግዚአብሔር ይሁን። ከትላንትና ዛሬ የተሻለ ነገር አለው። ክብር ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። ትላንትና ነገር ያዘን ዲያብሎስ ነው። ሁሉ ጊዜ ትላንትናን የሚያሳይ እግዚአብሔር አዲስ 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 አዲስ። ክብር ለእግዚአብሔር ይሁን። የተሻለ ነገር መንፈስ ተሞልተ ቃልን ይዘ ምንም አይነት በሚያንገዳግድ ሁኔታ ውስጥ እንኳን ብትሆን የሚደርስልህ እግዚአብሔር ማንንም በማይደርስበት ሸለቆ ውስጥ
ማንም ሊደርስ በማይችል እንባ ውስጥ ማንም ሊደርስ በማይችል እስራትና ግራ መጋባት ውስጥ ብትሆን እኔ ነግራለሁ እግዚአብሔር አይተው እግዚአብሔር ማንንን እስቲ ጆቻችሁን ከፍ አድርጉና እኔን የሚጠብቅ በሉኝ እስቲ አረባካችሁ እስቲ በደንብ እኔን የሚጠብቅ አይተኛም አያንቀላፋም ክብር ለእግዚአብሔር ይሁን አንቺን የሚጠብቅ እግዚአብሔር ያለሽበትን ሁኔታ ያውቃል ያለበትን ሁኔታ ያውቃል ስም የሚል አይደለም ኦ ኢየሱስ ለዘላለም ያድናል ሰይጣን ምንድነው ያለው ኢየሱስን እኮ ስፈትነ እኔ ልርዳ አለው እኔ ልርዳ ኖ አንተ አትረዳኝም እኔን የሚረዳ ሰማይና ምድርን የሰራ ኦ ኢየሱስ ለዘላለም ጌታ ነው እግዚአብሔር ረዳቴ ነው የሚል ሰው ለዚህ ጌታ ክብር ያመጣል እግዚአብሔር ረዳቴ ነው እኔን የሚረዳ እግዚአብሔር አንተን የሚረዳ እግዚአብሔር ኦ ክብር ለእግዚአብሔር ይሁን እግዚአብሔር ታማኝ ነው እግዚአብሔር ታማኝ ነው የዋላችሁን እርሱ ግዴለም እርሱ የዋላን ነገር እዛ ጋር አትቁም እግዚአብሔር ነገ ላንተ የተሻለ ነገር አለ አልጨረሰም ገና አላለቀም በቃ የኔ ነገር ያላችሁ ሰዎች ተቆረጠ ያላችሁ ሰዎች የምስራች እግዚአብሔር አልጨረሰም አንቺ ጨረሽ እግዚአብሔር አልጨረሰም አንተ ጨረስክ እግዚአብሔር አልጨረሰም ገና እስቲ ገና በሉኝ እስቲ ዋው እስቲ ገና እግዚአብሔር ብዙ ነገር አለ ባንት ሃሌሉያ ኢየሱስ ለዘላለም ያድናል እግዚአብሔር የደስታ መንፈስ ይሙላችሁ የደስታ መንፈስ እግዚአብሔር ይሙላችሁ በኃይል እግዚአብሔር ይሙላችሁ በክብር እግዚአብሔር ይሙላችሁ አረ ኢየሱስ ያድናል ማላዶና ሳፕራዳ ቫጃና ማያ ሃሌሉያ ኢየሱስ ለዘላለም ያድናል እስቲ 3 ጊዜ ኢየሱስ ያድናል ይበለኛል እስቲ ኢየሱስ ያድናል ቀጥሎ ክብር ለእግዚአብሔር ይሁን እንዲህ በየናገራለው ትንቢት በእናንተ ላይ ጆቻችሁን ከፍ አድርጉ ፖላስ አፍሬዲያ ፓናስ ፕራዲያስ ከዚህ በኋላ ሊደበቅ የማይችል እግዚአብሔር የክብሩን ብርሃን በሕይወታችሁ ያበራል እንዴት ላለ ከዚህ በኋላ እግዚአብሔር ባንተ ሕይወት ይታያል ደምቆ የሚታየው በገባሽበት ኢየሱስ ባንቺ ላይ ይታያል እግዚአብሔር እንደዚህ አለኝ ሆነ ያው እንደ ፈሪሳዊ ምንድነው የሚያወራው እንዳትሉኝ ተፈጽ ሆነ አረ ኢየሱስ ያድናል አረ ኢየሱስ ጌታ ነው እስቲ ጆቻችሁን እዚህ ላይ አርጉና የጌታ መንፈስ በሉ እስቲ በኔ ላይ ነው ከዚህ በኋላ እናገራለሁ ሊሰወር የማይችል የእግዚአብሔር ቅባት ባንተ ላይ ነው አሜን ኢየሱስ ጌታ ነው ብዙ የታሰሩትን ትፈታለህ ብዙ በመንፈስ የተጠቁትን ነጻ ታወጣለህ እግዚአብሔር ባንተ ይሰራል እግዚአብሔር ባንቺ ይሰራል ኢየሱስ ያድናል አሁን ከዚህ በኋላ መንከራተት የለም ግራ መጋባት የለም የእግዚአብሔር መንፈስ ባንተ ላይ ነው ኢየሱስ ጌታ ነው እግዚአብሔር በታምራት ይገልጣል በአንደበት እግዚአብሔር ይሰራል በሕይወት እግዚአብሔር ይሰራል በሕይወት በኑሮ እግዚአብሔር ይሰራል ቻናዶና ማና ማሳፕራዲያስ ትሄዳለህ እልፍ ትላለህ ዋካናዶሳ በቃ እስከ ዛሬ ድረስ እንደዚህ ሆናል ከዚህ በኋላ ግን እግዚአብሔር እንደዚህ ይለኛል በቃ ይለኛል ትሄዳለህ ከክብር ወደ ክብር ትሄዳለህ ከኃይል ወደ ኃይል ትሄዳለህ ይሄንን እስከ ዛሬ ዝም ብለህ ሰምታል አሜን አሜን ሳትል አሁን ግን እናገርባለሁ በሕይወት ተፈጸመ ኢየሱስ ያድናል አረ ለዚህ ጌታ ክብር አምጡለት ቲታይነት አምላክ ነው ኢየሱስ ያድናል ኢየሱስ እኮ ምን አላቸው መሰለህ ታሪክ አንብቦ መጻፍ በቃ ምናምን ብሎ አይደለም ሆነ አላቸው አረ ኢየሱስ ያድናል እስከዛሬ ድረስ ሲነበብ ነበር አቤት ቃሉን ሲገልጥ አቤት ኖ ከዚህ በኋላ እግዚአብሔር ክብሩን ባንተ ይገልጣል በቃ እንዴ ማይሰራ ጌታ ነው እንዴ ኖ ኢየሱስ ያድናል ታበራለህ እንደምንድን ነው የሚለው ግድ የለም ወንድሜ እግዚአብሔር መንፈስ ባንተ ላይ አለ ፈሪሳውያኖችም ግራ ተጋብቷል ምንድነው ተፈጸመ ማን ነው እሱ
እንዴት ሆነ? ተፈጸመ እንዴ? ይቀልዳል እንዴ? ይህ ሰውዬ ምናምን ይላሉ። ግዴለም አምላክ እግዚአብሔር ወረኛ ብቻ ወሬ ወሬ ሳይሆን አልፎ የሚሰራ አምላክ ነው። ኢየሱስ ለዘላለም ያድናል። ልብን በእግዚአብሔር ላይ ያበርታው። እንደም የኋላውን ነገር ተው። ትላንትና ኮተት የሆነ ዝተት የሆነ ጠላት ያንን የትላንትን ተው። እግዚአብሔር አዲስ ነገር አለው። ኧረ ኢየሱስ ለዘላለም ጌታ ነው። እግዚአብሔር አዲስ አሰራር አለው። ሁሉ ጊዜ ኢየሱስ ለዘላለም ያድናል። እኔ አሁን ሰዎች ጌታን ሲቀበሉ በቃ አንዳንድ ጊዜ ያው ደስ ይላል መች ሰው ሲለወጥ ምናምን፣ ግን አሁን ማስበው የሆነ ያለው ነገርም ስንሰራ ሙስሊሞች ጌታ ኢየሱስ ክርስቶስ ሲቀበሉ ማን ነው ለነሱስ ወንጌል የሚሰሩ? እንዴት ነው የተፈሩ እነሱ ይኖሩ እንጂ መንፈሱን ይዛችሁ ቃሉን ይዛችሁ ጊዜው ነው። እንዴ የማ የኛ አምላክ እዚህ አደራሹስ ብቻ ነው እንዴ? እንዴ በቃ እዚህ ብቻ እንደዚህ ንግግር ብቻ ሁልቀን እንደቃ ስብከትና ምናምን ነው እንዴ? ዝማሬ ብቻ ዝም ስብከትና ዝም ብሎ ነው እንዴ? ነው አይደለም። ጆቻችሁን ከፍ አርጉ። የጌታ መንፈስ በሉ በኔ ላይ ነው። ዋው ዋው! የጌታ መንፈስ በአንተ ላይ ነው። ዝም ብሎ ሊያሳምር አይደለም በአንተ ላይ የሚቀመጥ። እግዚአብሔር ባንቺ ስራ አለው። እግዚአብሔር ባንተ ስራ አለው። ግዴለም ባንተውን አንዳንዶቻችሁ መናገር አትችሉም። አንዳንዶቻችሁ እግዚአብሔር ግን ስራ አለው። በእናንተ ሁኔታ እግዚአብሔር ይገለጣል። ኢየሱስ ለዘላለም ያድናል። እንሄዳለን ወደፊት፣ አንቆምም። ተጀመረው ስራ ይገለጣል፣ ይሄዳል። ኢየሱስ ለዘላለም ያድናል። ሌላው ሶስተኛው የእግዚአብሔር ወደፊት እንድንሄድ የእግዚአብሔር ነገር በሕይወታችን እንዲገለጥ ካለንበት ነገር እንድንወጣ ወደፊት እንድንዘረጋ የሚያደርገን ነገር ከተሻሉን ሰዎች ጋር ከተሻሉን ከሚበልጡን ሰዎች ጋር ህብረት ማድረግ ነው። አንዳንዱ ዝም ብሎ ከናንተ ባነሱ ሰዎች ወይም ከናንተ ጋር ዝም ብሎ ጓደኞቻችሁ ወይም ዝም ብላችሁ ሰዎች ጋር ህብረት ስታደርጉ ህብረት ከምታደርጓችሁ ሰዎች አንዳንዱ ራያችሁን ይገላል። አንዳንዱ እንድትጸልዩ አያደርግም። አንዳንዱ ተስፋችሁን ይወስዳል፣ አያነጻችሁ። ግን የተሻሉ ሰዎች ከእናንተ የተሻሉ ሰዎች ከነሱ ጋር ህብረት ስታደርጉ ሁል ጊዜ መጸለይ፣ ማንበብ፣ የእግዚአብሔር ነገር በውስጣችሁ እየጨመረ እየጨመረ ይሄዳል። ህብረታችሁ ከማ ጋር ነው? አንዳንድ ጊዜ የሚያቆም አንቺ ቸርች ትያለሽ፣ ዝም ብለሽ ነው እዛ ፓስተሩን አታይም? ፓስተሩ ምን ዝም ብሎ ነው? እንሂድ፣ እንጸልይ፣ እግዚአብሔር ታሪክ ይለውጣል። ተይውሽ እንደዚህ ብለው ትላንትና ቸርች አሁን እንደዛ አሁን መሄድ ያስፈልጋል? አሁን እዛ ቦታ ላይ ግዴለም፣ እንሂድ፣ እንጸልይ፣ እግዚአብሔር ታሪክ ይሰራል። እግዚአብሔር እንደዚህ አይነት የጀገኑ ፖዚቲቭ የሆነ አስተሳሰብ ያላቸው ለእግዚአብሔር የሚመች ልብ ሰባሪ ሳይሆኑ የጠጋኝ ይሆኑ ወደኋላ የእናንተን ነገር ለመስበር የሚሮጡ ሳይሆኑ የእናንተን ነገር ለማስተካከል ቅን ሰዎች አሉ፣ መልካም ሰዎች አሉ፣ መንፈስ ያለባቸው ጸጋ ያለባቸው ሰዎች አሉ። ከእንደነዚህ አይነት ሰዎች ጋር ህብረት ማድረግ እግዚአብሔር በሕይወታችን የጀመረውን ነገር ወደፊት እንድናደርግ የሚረዱን ወደፊት የሚገፉን ሰዎች ናቸው። ከእነሱ ጋር ህብረት ማድረግ እንድንችል እግዚአብሔር ይርዳል። በሐዋርያ ሥራ ምዕራፍ 18 ላይ እናውጣና እናንብብ። ይህ ጥቅስ የመጨረሻ ነው። ምዕራፍ 20 ቁጥር 18 እና 19 እስከ 21 አነባለሁ። እንደዚህ ይላል፣ ወደ እስያም ከገቡት ከመጀመሪያው ቀን ጀምሮ ምዕራፍ 18 ቁጥር 22-24 በወገኑም የእስክንድርያስ ሰው የሆነ ነገር አዋቂ የነበረ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ። እርሱም በመጽሐፍት እውቀት የበረታ ነበር፣ የጌታን መንገድ የተማረ ነበር። የዮሐንስንም ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበር። እርሱም በምኩራብ ገልጦ ይናገር ጀመር። ጵርስቅላና አቂላ
በሰሙት ጊዜ ወስደው የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት ይላል። እዚህ ቦታ ላይ የሚናገረው በጣም የሚገርመው ስለ አፕሎስ ነው። አፕሎስ ምን አይነት ሰው ነው ብሎ ይናገራል? ነገር አዋቂ ሰው ነው ይላል። ነገረኛ ሳይሆን ነገር የሚያውቅ በብልት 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 የሚያስቀምጥ ነገር አዋቂ ነው። ነገር አዋቂ ብቻ አይደለም ይህ ሰው፣ በመጽሐፍ ዕውቀት ደግሞ የበረታ ነው ይላል። መጽሐፍ ቅዱስ ዕውቀቱ በጣም በዛ በጣም የበረታ ነው። እሱም ብቻም አይደለም የጌታ መንገድ የተማረ ሰው ነው። አፕሎስ ዝም ብሎ ሰው አይደለም፣ መጽሐፍ ዕውቀት አለው፣ ነገር አዋቂ ነው፣ በመንፈስ የሚቃጠል ሰው ነበር። ስለ ኢየሱስ በትክክል ያስተምር ነበር ይላል። በጣም ሰውየው በቃ አዋቂ ነው፣ ስኮላር ነው ሰውየው። እግዚአብሔር ቃል በምኩራብ ገብቶ ይላል ማስተማር ጀመረ። ስለ ክርስቶስ ኢየሱስ ያስተማረ ያለ በትክክል ነው ያስተምረው። ስለ ክርስቶስ ኢየሱስ ያስተማረ ያለ ጵርስቅላና አቂላ የሚባሉ ጉባኤ ውስጥ ቁጭ ብለዋል። ባልና ሚስት ናቸው፣ ቁጭ ብለዋል። እነሱ ደግሞ የተማሩ አይደሉም፣ ግን የእግዚአብሔር ነገር ጥሩ የእግዚአብሔር ነገር ያለባቸው ሰዎች ከጳውሎስ ጋር የነበሩ ሰዎች ነበሩ። እና ልክ እንደኔ ሰብኮ አስተምሮ ጳውሎስ አፕሎስ ሲወጣ እነዚህ ባልና ሚስት ናውለት። እኔ በጣም የሚገርመኝ ትህትናው ነው። አንዳንድ ሰው በቃ እንደው ነገር አዋቂ ነው ሲሉት ምናምን በጣም ትልቅ ነው ራሱ የሚያርገው። አይነከ የማይነካ ሰው ይሆናል። ግን ሰውየው እንደዛ አይደለም። እነሱም የነሱም ነገር ይገርመኛል። እነሱም ደግሞ እንዴት ደፍሮት ና ብለው ጋብዘውት፣ በጣም መጽሐፍን ያውቃል፣ ነገር ግን የእግዚአብሔርን መንገድ ከፊት ይልቅ ምን አደረጉለት ይላል? ገለጡለት ይላል። ኢየሱስ ለዘላለም ጌታ ነው። ከፊት ይልቅ ገለጡለት። የተማሩ እኮ አይደሉም፣ ግን መንፈስ አለባቸው። ይው ልንገር፣ ተማር አትማር፣ ወንድ ሁን ሴት ሁን፣ ትልቁን ትንሹን እግዚአብሔር ከወደደ በአንተ ሊከብር እግዚአብሔር ከመረጠ ኢየሱስ ለዘላለም ጌታ ነው። ማንም እግዚአብሔር አያቆመውም። የመማር ጉዳይ አይደለም፣ ትልቅ የመሆን ጉዳይ አይደለም። እውነቴን ነው የምለው፣ እግዚአብሔር ትሑታን ሁሉነት እንጂ እግዚአብሔር በእናንተ ውስጥ ይሰራል። ከማጋነ ህብረት የምታደርጉት እነዛ ሰዎች አቅም ይሆኗችኋል። ምን ከፊት ይልቅ ይገልጡላችኋል፣ እንድትተጉ ያደርጓችኋል። ከማ ጋር ነው ህብረት የምታደርጉት? ከማ ጋር ነው ያለው ፌሎሺፕህ? በማይመች መንገድ የምትሄዱ ተመለሱ። እግዚአብሔር በማይከብርበት መንገድ ያላችሁ ተመለሱ። ሰይጣን ዲሲቪ እያረጋችሁ ነው፣ ሰይጣን ሊያጠፋ ነው። በብዙ በተለያየ ሁኔታ ውስጥ ያላችሁ ሰዎች ተመለሱ። ግን በትክክል ህብረት ስታደርጉ እግዚአብሔር በእናንተ ውስጥ ጸጋን ይጨምራል፣ እግዚአብሔር ኃይልን ይጨምራል። ክብር ለእግዚአብሔር ይሆን። ሊሰራ ላለው ነገር ልባችንን እያዘጋጀን እንሄዳለን። እውነቴን ነው የምለው፣ የእግዚአብሔር መንፈስ በእኛ ላይ አለ። ክብር ለእግዚአብሔር ይሁን። ፈተናም ቢኖር ስደትም ቢኖር አላውቅም፣ በምንም ነገር የምትከሰሽና የምትከሰስ ወንድሜ ሆይ እነግርሃለሁ አንድ ነገር፣ ዛሬ እግዚአብሔር እንደዚህ ብሎኛል፣ ቀኑ ነው፣ ከህይወታችሁ ላይ እግዚአብሔር መጥቶታል። እግዚአብሔር መንፈስ በአንተ ላይ አለ። እግዚአብሔር ዛሬ እንደዚህ ነው ያለኝ፣ ጸጋን ለህዝቤ ጨምራለሁ። በመንገዱ ላይ ስትሄድ የሚያስኬድህ የእግዚአብሔር ጸጋ። ፈተና ውስጥ ያላችሁ ሰዎች እግዚአብሔር ጸጋ አለው ዛሬ። በስደት ያላችሁ ሰዎች እግዚአብሔር ጸጋ አለው ዛሬ። አላውቅም፣ ብዙዎች ዛሬ ትፈታላችሁ። አንድ ነገር አውቃለሁ፣ እግዚአብሔር ይፈታችኋል። እጆቻችሁን ከፍ አድርጉ። የዘላለም አምላክ እግዚአብሔር ሆይ ጸልያለሁ በዚህን ሰዓት በብዙ ትግል ውስጥ ያሉ ሰዎች፣ በብዙ ፈተና ውስጥ ያሉ ሰዎች፣ በብዙ የጠላት ክስ ውስጥ ያሉ ሰዎች፣ እግዚአብሔር አምላክ ሆይ ተስፋ ቆርጠው በእንባ ላሉ ሰዎች አሁን እጸልያለሁ፣ ይህ ቀንበር ከላያቸው ላይ በኢየሱስ ስም ይሰበር። እግዚአብሔር ከላያችሁ ላይ ይመታዋል። እግዚአብሔር ኢየሱስ ለዘላለም ያድናል።
ሲጆቻችሁን ከፍ አርጉልኝ። እዩ እግዚአብሔር እንደዚህ ይለኛል፣ እግዚአብሔር ይናገረኛል። አሁን እግዚአብሔር እንደዚህ ይለኛል፣ እግዚአብሔር መንፈስ እየተናገረኝ ነው። ጆቻችሁን አንሱልኝ። አሁን በእናንተ ላይ ቃል አወጣለሁ፣ ቃል እናገራለሁ። እግዚአብሔር እንደዚህ ይለኛል። ከየት አመጣችሁ ከወዴት አመጣው እስኪሉ ድረስ አምላክ እግዚአብሔር ታምራት ያደርጋል። ዋው! እንዴ መንፈስ ቅዱስ ይያለ ጌታ ይያለ አጠገብ። ከዚህ በኋላ አታለክስም። እኬት አመጣችሁ ኬት አመጣው። ኢየሱስ ለዘላለም ያድናል። ብራንዳና ሶፕራዲያስ ጆቻችሁን ከፍ አርጉልኝ፣ ከፍ አርጉ ጆቻችሁን። አቤቱ የዘላለም አምላክ እግዚአብሔር ጠላትን ግራ የሚያጋባ ሰዎችን የሚያጋባ ታላቅ ጸጋ በሕይወታቸው ይገለጥ። ለአንዳንዶቻችሁ ጥበብን ይሰጣችኋል። ለአንዳንዶቻችሁ እግዚአብሔር በኃይል ይገልጣችኋል። ከወዴት አመጣው እስከሚሉ ድረስ ከወዴት አመጣችሁ እስከሚሉ ድረስ እግዚአብሔር በኃይል ይገልጣችኋል። ዋው ዋው! ከወዴት አመጣው ከይህን ነገር ከወዴት? ኦ ኢየሱስ ለዘላለም ያድናል። ዛሬ በዚህ ቦታ ላይ እግዚአብሔር ነግሮኛል። እውነቴን ነው የምልህ አምላኬ እግዚአብሔር እስከ ዛሬ የመጣበት መንገድ አይደለም። ዛሬ ቆመ ሊሆን ይችላል፣ ነገር ግን ወደፊት የምትሄድበትን አቅም እግዚአብሔር ይሰጣል። ማዶና ሳፕራዳ ቫላጂና ሳፕራዳ ቫሲያ። እግዚአብሔር እንደዚህ ብሎ ይናገረኛል። ጆቻችሁን አንሱ፣ ባርካችኋለሁ። ይኸው ዝም ብሎ አይደለም። ዛሬ እግዚአብሔር ቃል አወጣለሁ ባንቺ ላይ፣ የእግዚአብሔርን ቃል እናገራለሁ ባንተ ላይ። ዝም ብሎ አይደለም። አምላኬ እንደዚህ ብሎኛል። እስከ ዛሬ ድረስ የያዘ፣ እስከ ዛሬ ድረስ ሲከታተል፣ እስከ ዛሬ ድረስ ሲከስ፣ እስከ ዛሬ ድረስ በሕይወት ላይ ቀንበር ሆኖ ወደፊት እናትሄድ የያዘን እግዚአብሔር እባቡን መታው። ባዶናዚያ ብራዚያ ቫዳና ማድራዲያስ ፔናዱለሬናሳካ ብራዚያ ቫናቶናሲያ ፔናዱላ ራባባባሲያ ብራዲያስ። እግራቸውን የሚከታተል አውሬ ይመታ፣ በኢየሱስም ይመታ፣ በኢየሱስም ይመታ፣ በኢየሱስም ይመታ። እስቲ አመለጥኩ ይበል አንድ ሰው እስቲ። ኢየሱስ ለዘላለም ያድናል። ማምለጥ ያደረገለት ሰው ለዚህ ጌታ ክብር ያመጣለታል። ክብር ለእግዚአብሔር ይሁን።